ጤና ይስጥልን እንደምን አምሽታችኋል የተከበራችሁ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ሰኔ 27 ቀን 2016 ወደ ዜናችን ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ መረጃ ጥንቅራችን የሰብአዊ መብት ተቋማትና አሰራራቸውን መፈተሽ እንደሚያስፈልግ እንዲሁም ሱዳን በችግር ላይ እያለች ኢትዮጵያ የተወሰደባትን መሬት ማስመለስ እንደማትፈልግ ጠቅላይ ሚኒስትር አብይ በፓርላማ መናገራቸውን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የሰብአዊ መብት ተቋማት አሰራራቸው መፈተሽ እንደሚያስፈልግ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የህዝብ ተወካዮች ምክር ቤት 3ኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባውን በዛሬው ዕለት ባካሄደበት ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት ለቀረበላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በሰጡት ማብራሪያም የሰብአዊ መብት አዋጅ ተቋምና አሰራር መፈተሽ እንደሚያስፈልግ ተናግረዋል። የሰብአዊ መብት ተቋማት ከሌሎች ሀገራትና ፍላጎቶች ተጽዕኖ ነጻ መሆን እንደሚገባቸው ያሳሰቡት ጠቅላይ ሚኒስትሩ ሰብአዊ መብት ከዋናው የትርጉም ግንዱ ወጥቶ የፖለቲካ መጠቀሚያ እየሆነ ነው ብለዋል። ብዙ የአፍሪካ ሀገራት የሚታወሱት በዚህ ታርጋ ነው ያሉት ጠቅላይ ሚኒስትሩ የሰብአዊ መብት ተቋማት የሚያደርጓቸው እንቅስቃሴዎች ሀገር ሊያፈርስ እንደሚችልም አስጠንቅቀዋል። እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው ሲሉ አብይ ለፓርላማ አባላቱ ተናግረዋል። የሰብአዊ መብት ተቋማት ከመንግስት ብቻ ሳይሆን ከውጭ ኃይሎች ተጽዕኖ ነጻ መውጣት እንዳለባቸው ማስገንዝበዋል። አክለውም አሁን በኢትዮጵያ እየተንቀሳቀሱ ያሉ ተቋማት ግን ነጻ የሆኑት ከመንግስት ተጽዕኖ ብቻ መሆኑንም አመላክተዋል። በፓርላማው በርካታ ጉዳዮች የዳሰሱት ጠቅላይ ሚኒስትሩ በኢትዮጵያ መፈንቅለ መንግስት ለማድረግ ውይይት የሚያደርጉ አካላት እንዳሉም ተናግረዋል። ኢትዮጵያ ውስጥ መፈንቅለ መንግስት አይሳካም ሲሉ ለፓርላማ አባላት የተናገሩት ጠቅላይ ሚኒስትር አብይ አህመድ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋም የሰራ ነው ሲሉም ተደምጠዋል። ነገር ግን ጠቅላይ ሚኒስትሩ ይህንን ውይይት ያደረጉ ያሏቸውን አካላት በግልጽ አላሳወቁም። ከምክር ቤቱ አባላት ምላሽና ማብራሪያ የሰጡት ሚኒስትሩ በሀገር ውስጥ ታጥቀው ከሚንቀሳቀሱ አካላት ጋር ለመነጋገር ዝግጁ መሆናቸውንም አስረድተዋል። ሱዳን በችግር ላይ ያለች ኢትዮጵያ የተወሰደባትን መሬት ማስመለስ እንደማትፈልግ ጠቅላይ ሚኒስትር አብይ ተናገሩ። ኢትዮጵያ ከሶማሊያ ጋር ልዩነቷን በንግግር መፍታት ትፈልጋለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት አባላት ዲፕሎማሲን በተመለከተ ለተነሳላቸው ጥያቄ በሰጡት ምላሽና ማብራሪያ የሶማሊያ ሕዝብ ጎረቤት ብቻ ሳይሆን ወንድምና እህት ሕዝብ ነው፣ ለሶማሊያ ሰላምና አንድነት ሞተናልም ሲሉ ተደምጠዋል። የሶማሊያ መንግስት ኢትዮጵያን ከማናገር ይልቅ በየሰፈሩ እየዞረ መክሰስ መርጧል ሲሉ የተቹት ጠቅላይ ሚኒስትር አብይ ኢትዮጵያ በሶማሊያ አንድነት ጥያቄ እንደሌላትና ለመነጋገር ዝግጁ መሆኗንም ጠቅሰዋል። የኢትዮጵያ መንግስት ዋነኛ ጥያቄ ወደብ መሆኑንና ለሌሎች ጎረቤቶች ያቀረበችው ጥያቄ ምላሽ ሲያጣ ከሶማሌላንድ ጋር የመግባቢያ ሰነድ መፈራረሟንም ያነሱት ጠቅላይ ሚኒስትሩ ኢትዮጵያ ሶማሊያ እንድትጎዳ እንድትፈርስ አትፈልግም፣ እንደዛ ቢሆን ልጆቿ ወደ ሶማሊያ አትልክም ነበር ሲሉ ማክለዋል። ጠቅላይ ሚኒስትር አብይ ከመካሰስ ይልቅ ልዩነትን በንግግር መፍታት እንደሚሻልም አብራርተዋል። ከሶማሊያ በተጨማሪ ጎረቤት ሀገር ስለሆነችው ሱዳን አስተያየታቸውን የተሰጡት ጠቅላይ ሚኒስትሩ ሱዳን በችግር ጊዜ ውስጥ ያለች ኢትዮጵያ የተወሰደባትን መሬት ማስመለስ አትፈልግም ነው ያሉት። ኢትዮጵያ ብትፈልግ የተወሰደባትን መሬት በሰዓታት ውስጥ ማስመለስ እንደምትችል ያነሱት ጠቅላይ ሚኒስትሩ ነገር ግን ኢትዮጵያ ለጎረቤቶቿ ክፉ የምታሰብ ሀገር አይደለችም ሲሉ በማብራሪያቸውም አንስተዋል። የሰሜኑ ጦርነት መጀመርን ተከትሎ የሱዳን ጦር የኢትዮጵያ መሬት መቆጣጠሩ የሚታወስ ሲሆን ሱዳን የወሰደችውን መሬት ለማስመለስ መንግስት ቁርጠኛ እንዲሆን ጥያቄዎች ሲቀርቡም ከርመዋል። በመተከል በተፈጸሙ ጥቃቶች የተፈረደባቸው የቀድሞ አመራሮችን ጨምሮ 86 ሰዎች በልዩ ምህረት ተለቀቁ።
በቤንሻንጉል ጉሙዝ ክልል በመተከል ዞን ባለፉት ዓመታት በተፈጸሙ ብሔርን ተኮር ጥቃቶች ጥፋተኛ ተብለው የፍርድ ውሳኔ የተላለፈባቸው የቀድሞ የመንግስት ባለስልጣናትን ጨምሮ 86 ሰዎች በልዩ ምህረት መለቀቃቸውን ዞኑ አስታውቋል። በመተከል የተከሰቱ ጥቃቶችን ለማስቆም ኃላፊነታቸውን ባለመወጣት እንዲሁም በጥቃቶቹ ውስጥ እጃቸው በቀጥታና በተዘዋዋሪ አለበት በሚል የፌዴራል አመራሮችን ጨምሮ አያሌ የዞኑ አመራሮች ተጠርጥረው በቁጥጥር ስር ውለው ነበር። ህገ መንግስታዊ ስርዓትን በኃይል በመናድና ህዝብን በመንግስት ላይ እንዲነሳሳ በማድረግ የተከሰሱ 86 ሰዎች ከሰሞኑ በይቅርታ መለቀቃቸውን የመተከል ዞን ፍትህ መምሪያ አስታውቋል። የተለቀቁት ሰዎች ጉዳያቸው በፌዴራል ፍትህ ቤት ሲታይ የቆየና በዞኑ የቀድሞ ሰላምና ጸጥታ ኃላፊ በአቶ ፍንቻ አንሳያ መዝገብ የተከሰሱ ከ20 እስከ 22 ዓመት እስራት የተፈረደባቸው አርሶ አደሮችና ወጣቶችን ጨምሮ የዞንና የወረዳ አመራሮች መሆናቸውንም ቢቢሲ ዘግቧል። በመዝገቡ ስር ከተካተቱት ውስጥ አብዛኞቹ የወረዳ አመራሮች ናቸው የተባለ ሲሆን ከሶስት ዓመት በላይ በእስር ላይ ቆይተዋል። የዞኑ ፍትህ መምሪያ ይቅርታ ሲል በገለጸው እርምጃ ግለሰቦቹ እንዲለቀቁ ዞኑ ለክልሉ መንግስት ሀሳብ ማቅረቡን መግለጹን የጠቀሰው ዘገባው ይህንን ተከትሎ የተለቀቁ 86ቱ ሰዎች ለአካባቢው መረጋጋት ሲባል መሆኑንም ጠቅሰዋል። የመምሪያው ኃላፊ አቶ ጉታ አበራ ግለሰቦቹ ለታጣቂዎች የመረጃና የቁሳቁስ ድጋፍ በማድረግ በቁጥጥር ስር እንደዋሉም ጠቅሰዋል። መንግስታቸውን ለታጣቂዎች ይቅርታ እንዳደረገ ሁሉ ተባባሪ ለተባሉትም ሰዎች ይቅርታ አድርጓል ማለታቸውንም ዘገባው አክሏል። በዞኑ ሁሉም አካባቢዎች ተደርጓል በተባለው እርቀ ሰላም ህዝቡ የገጠመውን የጸጥታ ችግር በይቅርታ ለመሻገር ፍላጎት ማሳየቱ ለምህረቱ መነሻ እንደሆነ ያነሱት አቶ አትንኩት የተፈረደባቸው የቀድሞ አመራሮች ካቀረቡት ጥያቄ ጋር ተዳምሮ የምህረት ጥያቄው በክልሉ መንግስት በኩል ለፌዴራል መንግስቱ መቅረቡንና በዚህም አግባብ ምላሽ ማግኘቱንም አስረድተዋል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአዲስ አበባ የአከራይ ተከራይ ውል ምዝገባ እስከ ሐምሌ 24 መራዘሙን እንዲሁም ባይደን የምርጫ ዘመናቸውን እንዲያቋርጡ የቀረበላቸው ጥያቄ ውድቅ ማድረጋቸውን ጨምሮ ሌሎች ጉዳዮችን እያስበለጠ ያቀርባቸዋል። ተከታተልን እንመለስ። በአዲስ አበባ የአከራይ ተከራይ ውል ምዝገባ እስከ ሐምሌ 24 ተራዘመ። በአዲስ አበባ የአከራይ ተከራይ ውል ምዝገባው ሰኔ 30 ይጠናቀቃል መባሉ የሚታወስ ሲሆን፣ ሆኖም የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ዛሬ ባወጣው መግለጫ የአከራይ ተከራይ ውል ምዝገባ እስከ ሐምሌ 24 ቀን 2016 ዓ.ም ድረስ ተራዝመዋል። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱን ተከትሎ የአዲስ አበባ ከተማ አስተዳደር በአዋጁ ማስፈጸሚያ መመሪያ በማውጣት ሰኔ 1 ቀን 2016 ዓ.ም ጀምሮ በ30 ቀናት ውስጥ ምዝገባ ለማጠናቀቅ እቅድ ይዞ በሁሉም ክፍለ ከተሞችና ወረዳዎች የመኖሪያ ቤት ኪራይ ውል ምዝገባ እያካሄደ እንደሚገኝ ቢሮ አስታውቋል። በዚህ መሰረትም ከሰኔ 1 እስከ ሰኔ 26 2016 ዓ.ም ድረስ 248469 የኪራይ ውል የተመዘገበ ሲሆን አሁንም ምዝገባው እንደቀጠለ የሚገኝ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። በመሆኑም በርካታ ተመዝጋቢ በመኖሩ ምክንያት ቀኑ እንዲራዘም በተለያየ ህብረተሰብ ክፍሎች ጥያቄው በስፋት በመነሳቱና ቀሪ ያልተመዘገበው የተከራይ አከራይ ውል እስከ ሰኔ 30 ቀን 2016 ዓ.ም መዝግቦ ለማጠናቀቅ አዳጋች እንደሆነ ተቋሙ አስገንዝቦ በጊዜ ገደቡ ሳይመዘገብ የሚቀርውል እንዳይኖር ለማስቻል የምዝገባ ጊዜውን ማራዘም በማስፈለጉ የምዝገባ ጊዜው እስከ ሐምሌ 24 ቀን 2016 ዓ.ም መራዘሙን ቢሮ አስታውቋል። የግል መኖሪያ ቤት አከራይም ሆነ ተከራይ የሆኑ የከተማዋ ነዋሪዎች ሳይዘናጉ የተቀመጠውን የጊዜ ገደብ ሳይጠናቀቅ ጊዜያቸውን ተጠቅመው እንዲመዘገቡ ቢሮ አሳስበዋል። የውል ምዝገባው ከመደበኛ የስራ ሰዓት ውጪ በምሽት ቅዳሜና እሁድን ጨምሮ የሚካሄድ ስለሆነ ተመዝጋቢዎች ሳይጨናነቁ በተመቻቸው ሰዓት መሄድና መመዝገብ እንደሚችሉ ቢሮ ማስታወቁን ከማህበራዊ ትስስር ገጹ ላይ ያገኘነው መረጃ ያመላክታል። ባይደን የምርጫ ዘመቻውን እንዲያቋርጡ የቀረበላቸውን ጥያቄ ውድቅ አደረጉ። የአሜሪካው ፕሬዚደንት ጆ ባይደን ከምርጫ 2024 ዘመቻ ራሳቸውን እንዲያገሉ ከዲሞክራቶች እየቀረበባቸው ያለውን ግፊት ውድቅ አድርገዋል። ባይደን ከምርጫው ራሳቸውን እንዲያገሉ የሚሉ ጥያቄዎች እየበረቱ የመጡት ፕሬዚዳንቱ ባሳለፍነው ሳምንት ከሪፐብሊካኑ ተፎካካሪያቸው ጋር በነበራቸው የፊት ለፊት ክርክር ላይ ያሳዩት ደካማ አቋም ተከትሎ መሆኑ ተገልጿል። በምርጫ ክርክሩ ላይ ባይደን አቅማቸውንና አለመድከማቸውን ሊያሳዩ ገና ሌላ የስልጣን ዘመን የመምራት አካላዊና አእምራዊ ብቃት እንዳላቸው
ናቸው ሊያስመሰክሩ ይገባል የተባለ ሲሆን ሆኖም ግን በ2024 ፕሬዝዳንታዊ ምርጫ ዘመቻ የመጀመሪያ ቴሌቪዥን ክርክር የ90 ደቂቃ ፍልሚያ ላይ ደካማ አፈጻጸም ማሳየታቸው ይነሳል። በክርክሩ ማብቂያ ላይ በተሰበሰበ የህዝብ አስተያየት ትራምፕ 66 በመቶ ባይደን ደግሞ 33 በመቶ ድምጽ በማግኘት ትራምፕ ክርክሩን በሰፊ ልዩነት አሸንፈዋል። ዲሞክራቶች ይህን ተከትሎ ስጋታቸውን የገለጹ ሲሆን የፓርቲው ውስጥ አዋቂዎች ቀደም ሲል የሰጡት መልሶች ፍርሃት እንዳጫረባቸው ተናግረዋል። ይህንን ተከትሎም ዲሞክራቶች የህግ አውጪዎችና ገዢዎች ባይደን ባሳለፍነው ሳምንት ክርክር ላይ ያሳዩትን ደካማ አፈጻጸም ተከትሎ የምርጫ ዘመቻቸውን እንዲያቋርጡ ጥሪ አቅርበዋል። ባይደን የቀረበላቸው ጥሪን ተከትሎም በሰጡት አስተያየት ማንም ሰው ገፍቶ ሊያወጣኝ አይችልም፣ የማቋርጠው ነገር የለም፣ እዚህ ሩጫ ውስጥ የገባሁት እስከ ፍጻሜ ለመቆየት ነው ብለዋል። ሄዝቦላህ በዛሬው ዕለት ወደ እስራኤል ከ200 በላይ ሮኬቶችን ተኮሰ። የእስራኤል ጦር ወደ ጎላን ኮረብቶችና ሌሎች የደቡባዊ እስራኤል ክፍሎች ከ200 በላይ ሮኬቶች እንደተተኮሱና 20 ድሮኖች የእስራኤልን የአየር ክልል ጥሰው መግባታቸውን አስታውቀዋል። ጦሩ አብዛኞቹ ሮኬቶች ተመተው መውደቃቸውን የገለጸ ሲሆን እስካሁን ስለደረሰ ጉዳት ያለው ነገር የለም። የሄዝቦላህን ጥቃት ተከትሎም እስራኤል በደቡባዊ ሊባኖስ ራሚያህና ሀውላ በተባሉ አካባቢዎች ቡድኑ የሚገለገልባቸውን ህንፃዎች ማፈራረሷን ገልጻለች። የሊባኖስ ብሔራዊ ዜና ወኪል ናሽናል ኒውስ የእስራኤል ጦር ሀገሪቱ የተለያዩ አካባቢዎች ጥቃት መፈጸማቸውን ተናግረዋል። እስራኤል በትላንትናው ዕለት ሄዝቦላ በደቡባዊ ሊባኖስ ካሉት ሶስት ክፍለ ጦሮች አንደኛውን የሚመራውን ሙሐመድ ናቢህ ናስርን መግደሏን ይፋ አድርጋለች። እስራኤል ለወራት በሊባኖስ በፈጸመቻቸው የአየር ጥቃቶች ሌሎች ሁለት የሄዝቦላ አዛዦችን መግደሏ ይታወሳል። የትላንቱን የናስር ግድያ ተከትሎም በኢራን ድጋፍ እንደሚደረግለት የሚነገረው ሄዝቦላ በእስራኤል ላይ የአጸፋ እርምጃዎችን ማጠናከሩን አሶሺየትድ ፕሬስ ዘግቧል። ከአባይ ቴሌቪዥን የምሽት ዘገባችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ እንደሚከተሉ ታቀርባቸዋለች። ውድ ተመልካቾቻችን፣ የተለያዩ የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። ዳሩ ሰላም ተሾመ አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የውጭ ሀገራት ባንኮች የሀገር ውስጥ ገበያን በቅርቡ እንደሚቀላቀሉ ጠቅላይ ሚኒስትር አብይ አህመድ አረጋገጡ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ከምክር ቤት አባላት ለተነሱ ጥያቄዎች ማብራሪያና ምላሽ በሰጡበት መድረክ የሀገሪቱን ኢኮኖሚ ካጎበጡ መሰረታዊ የማክሮ ኢኮኖሚ ተግዳሮቶች መካከል አንዱ የውጭ ዕዳ ጫና መሆኑንም ተናግረዋል። በሰጡት ማብራሪያ ላይም ባለፉት 6 ዓመታት 10 ቢሊዮን ዶላር ለውጭ ዕዳ መከፈሉንም አንስተዋል። የግብር ገቢን በተመለከተ በበጀት ዓመቱ 529 ቢሊዮን ብር ለመሰብሰብ ታቅዶ በ11 ወራቱ 466 ቢሊዮን ብር መሰብሰብ መቻሉን ጠቅላይ ሚኒስትሩ በምላሻቸው ተናግረዋል። ከ64000 ኩባንያዎችና ግለሰቦች በምናገኘው ገቢ የ120 ሚሊዮን ሕዝብ ጥያቄ ለመፍታት እየሰራን ነው ያሉት ጠቅላይ ሚኒስትሩ ከጠቅላላ ሀገራዊ ምርት አንጻር የምንሰበስበው ገቢ 7% ብቻ ነው ብለዋል። ኢትዮጵያ በቀጠናው ከሚገኙ የአፍሪካ ሀገራት አንጻር የምትሰበስበው ታክስ ዝቅተኛ መሆኑን ጠቅሰው ይህንን ማሻሻል እንደሚገባም አንስተዋል። በውጭና በገቢ ምርቶች መካከል ያለው የንግድ ልዩነት አሁንም ከፍተኛ እንደሆነ የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በዓመት ከ7 ቢሊዮን ዶላር በላይ ለዕዳ ክፍያ፣ ለአፈር ማዳበሪያና ለነዳጅ ወጪ ብታደርግም ለውጭ ገበያ ከምታቀርባቸው ምርቶች የምታገኘው ገቢ 4 ቢሊዮን ዶላር የማይሞላ መሆኑንም አስረድተዋል። ጠቅላይ ሚኒስትሩ የኑሮ ውድነትን ለማቃለል በተወሰደ እርምጃ መንግስት 10 ቢሊዮን ብር ገቢ ማጣቱንም አመላክተዋል። የፋይናንስ ሴክተሩን አስመልክቶ በሰጡት ምላሽ የውጭ ሀገራት ባንኮች በሀገር ውስጥ ገበያ የሚፈጥሩት ፉክክርና የአሰራር መዘመን ታስቦበት በቅርቡ ገበያውን እንደሚቀላቀሉ አረጋግጠዋል። በአሁኑ ወቅት 32 የሀገር ውስጥ ባንኮች የሚገኙ ሲሆን ለሚመጣው ውድድር ለመዘጋጀት አቅማቸውን ሰብሰብ አድርገው ቢዋሃዱ አሰራራቸውንም ቢከልሱ ተጠቃሚም እንደሚሆኑ አክሎ አስረድተዋል። የኢትዮጵያ የሀገር ውስጥ ጠቅላላ ምርት ከስድስት ዓመት በፊት ከነበረበት 86 ቢሊዮን ዶላር ወደ 205 ቢሊዮን ዶላር ከፍ ብሏል ያሉት ጠቅላይ ሚኒስትር አብይ አህመድ ዘንድሮ በኢኮኖሚ 7.9% እድገት እንደሚጠበቅም አመላክተዋል። ይህም ስድስቱ ጎረቤት ሀገራት ተደምረው የእኛን ጂዲፒ አያክሉም ሲሉም ተደምጠዋል። የውጭ ምንዛሬ ችግርን ለመቅረፍና መንግስት የጀመረውን ሀገር በቀል የኢኮኖሚ ማሻሻያ ተግባራዊ ለማድረግ ከዓለም አቀፉ የገንዘብ ተቋም ጋር የሚደረገው ድርድር የቀጠለ ሲሆን ድርድሩ የሚሳካ ከሆነ ኢትዮጵያ በሚቀጥሉት ዓመታት 10 ቢሊዮን ዶላር ከተቋሙ እንደምታገኝም አንስተዋል። በተጨማሪም በምክር ቤቱ ለ2017 በጀት ዓመት የቀረበው 971.2 ቢሊዮን ብር በጀት ጸድቋል።
ዓለም አቀፉ የሰራተኞች ድርጅት የኢትዮጵያ ሰራተኞች አማካኝ ገቢ ከመኖሪያ ደሞዝ በ2000 ብር ያነሰ ነው አለ። ዓለም አቀፉ የሰራተኞች ድርጅት አደረኩት ባለው ጥናት መሰረት በኢትዮጵያ አማካኝ ወርሃዊ ደሞዝ 3000 ብር ነው ሲል የገለጸ ሲሆን ይህም አማካኝ ወርሃዊ የደሞዝ መጠን ግን የሰራተኞችን መሰረታዊ ፍላጎት እንኳን ለመሙላት የሚችል አይደለም ብሏል። የኢትዮጵያ መንግስት የሰራተኞችን ዝቅተኛ የደሞዝ መጠን እንዲያሻሽል ግፊት የሚያደርጉ ድምጾች ባለፉት አመታት ሲሰሙ ቆይተዋል። የኑሮ ውድነት የሚፈታተነውን ሰራተኛ ለመታደግ የጠቅላይ ሚኒስትር አብይ አህመድ መንግስት ዝቅተኛ የደሞዝ መጠን የሚወስነው ቦርድ የሚያቋቁም ደንብ እንዲያወጣ ግፊት በማድረግ ቀዳሚ የሆነው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ነው። የዓለም አቀፉ የሰራተኞች ድርጅት ባልደረባ የሆኑት ጊዮም ዴሎትር ኢትዮጵያ ዝቅተኛ የደሞዝ ወለልን መደንገግ እንዳለባት ገልጸው ይሁንና ባለሙያው የኢትዮጵያ መንግስት ዝቅተኛ የደሞዝ መጠን መሰረታዊ ፍላጎቶች ለመሙላት ከሚያስፈልገው የገቢ መጠን እኩል ማድረግ ይችላል የሚል እምነት የላቸውም። ዝቅተኛ የደሞዝ ወለልን መወሰን ብቻ ሳይሆን በሌሎች መስኮች ለምሳሌ የቢዝነሶችን ምርታማነት መጨመር፣ ተጋላጭ የሆኑ ማህበረሰቦችን የሚያግዙ የማህበራዊ ጥበቃ ስልቶች ተግባራዊ ማድረግ የመሳሰሉ እርምጃዎች ያስፈልጋሉ ሲሉ ጊዮም ዴሎትር ተናግረዋል። ዝቅተኛ ደሞዝ 2000 ወይም 3000 ብር ቢደረግ ዝቅተኛ ደሞዝ በሚከፈልባቸው እንደ ግብርና ያሉ ዘርፎች ጠቃሚ ቢሆንም ፋይዳው በሌሎች ዘርፎች እጅግ በጣም አነስተኛ ይሆናል ማለታቸውን ዶቼ ቬለ ዘግቧል። ዛምቢያ የአሜሪካ ዶላር ጥቅም ላይ እንዳይውል ልትከለክል ነው። የዛምቢያ ብሔራዊ ባንክ የውጭ ገንዘቦች በተለይም የአሜሪካ ዶላር በሀገር ውስጥ ግብይት ጥቅም ላይ እንዳይውል የሚከለክል ረቂቅ ሕግ አውጥቷል። ሕጉ ተግባራዊ ከሆነ ሁሉም የሀገር ውስጥ የመንግስትና የግል ግብይቶች በዛምቢያ መገበያያ ገንዘብ ከዋቻ ብቻ እንዲደረግ ያስገድዳል። ባንኩ በዶላር የሚደረጉ የሀገር ውስጥ ግብይቶች እየጨመረ መሄድ እንዳሳሰበው ሲገልጽ ነበር። የዛምቢያ ባንክ የለቀቀው ረቂቅ ሕግ እንደሚያሳየው ከሆነ ዶላርን ጨምሮ ሌሎች የውጭ ሀገራት ገንዘቦችን በሀገር ውስጥ ግብይት መጠቀም በ10 ዓመት ጽኑ እስራት ወይም በተመጣጣኝ በሆነ ገንዘብ ያስቀጣል። በከፍተኛ ኢኮኖሚያዊ ጫና ውስጥ የምትገኘው ሀገሪቱ ከ2010 እስከ 2020 ጥቅል ሀገራዊ ምርቷ ከ29 ቢሊዮን ዶላር ወደ 19 ቢሊዮን ዶላር ያሽቆለቆለ ሲሆን በአንጻሩ የውጭ ዕዳዋ ከ16 በመቶ ወደ 140 በመቶ አሻቅቧል። በ2023 መጨረሻ ወራት 11 በመቶ የዋጋ ንረት የተመዘገበባት ዛምቢያ በሀገሪቱ የሚገኘው ህገወጥ የማዕድን ንግድ የውጭ ሀገራት ገንዘብ በገበያ ውስጥ እንዲሰራጭ ምክንያት መሆኑ ተጠቅሷል። 60 በመቶ ህዝቧ ከድህነት ወለል በታች የሚኖር ሲሆን የድህነት ምጣኔው ከከተማ ይልቅ በገጠሩ ይከፋል። ስራ አጥነትን በተመለከተ 31.9 በመቶ የስራ አጥ ምጣኔ ያላት ሲሆን እነዚህን ኢኮኖሚያዊ ተግዳራቶችን ለመቅረፍ የተለያዩ የገንዘብ ፖሊሲ ማሻሻያዎችን በማድረግ ላይ ትገኛለች። በገበያ ውስጥ የውጭ ሀገራት ገንዘብ በከፍተኛ ሁኔታ መሰራጨት የዛምቢያ መገበያያ ገንዘብ ካዋቻን የመግዛት አቅም በእጅጉ እንደቀነሰውም እንዲሁም የምንዛሬ ገበያውንም ማቃወሱም ተሰምቷል። የሀገሪቱ የገንዘብ ሚኒስቴር ባወጣው መግለጫ በውጭ ሀገራት ገንዘብ የሚፈጸም ግብይት መጨመር ሸቀጦችን ለመገበያየትና ለአገልግሎት ክፍያ የሀገሪቱን ገንዘብ ተቀባይነትን አሳጥቷል ነው ያለው። ከአባይ ቴሌቪዥን ስተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን እየተከታተላችሁት ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ። የተወደዳችሁ ተመልካቾቻችን የዕለተ ሐሙስ የአውደ ዜና የመረጃ ሰዓታችን እየተከታተላችሁትን ይመስል ነበረ። በያላችሁበት መልካም ምሽት